ሰላም ይቃና ዜና ቅምሻ ነው። ኢትዮጵያ ሲም ነኝ ለተ ዋና ዋና ዜናዎች። ጠቅላይ ሚኒስትር ዶክተር አብይ አህመድ የሁለት ቀናት የግብጽ ቆይታቸውን አጠናቀው ዛሬ አዲስ አበባ ገብተዋል። በግብጽ በእስር ላይ የነበሩና በሁለቱ ሀገራት ስምምነት የተፈቱት 32 ኢትዮጵያውያንም በአንድ በረራ አብረዋቸው ወደ ኢትዮጵያ ተመልሰዋል። ከእስር የተፈቱት ኢትዮጵያውያንም ከእስር በመፈታታቸው መደሰታቸውንና ለጠቅላይ ሚኒስትሩ ምስጋና ማቅረባቸውን የጠቅላይ ሚኒስትሩ ጽህፈት ቤት ኃላፊ አቶ ፍጹም አረጋ አስታውቀዋል። ወደ ሀገር ከተመለሱት ውስጥ የቀድሞ የኦነግ አዛዥ የነበሩት ኮሎኔል አበበ ገረሱና የቀድሞ የኦነግ አመራር እንዲሁም የኦህዴድ መስራችና የስራ አስፈጻሚ ኮሚቴ አባል የነበሩት አቶ ዮናታን ዲብሳ ይገኙበታል። ኮሎኔል አበበ ከአመታት በፊት ከመቶ በላይ ወታደሮችን ይዘው ወደ ኤርትራ መሸሻቸው ይታወሳል። ሁለቱም ግለሰቦች መቀመጫቸው የነበረችውን ኤርትራ በመተው ወደ ሀገር መመለሳቸውን አቶ ፍጹም አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይና የግብጹ ፕሬዝዳንት አብዱልፈታህ አልሲሲ ሁለቱ ሀገራት ከአባይ ወንዝ ጉዳይ ባሻገር በሌሎችም ሁለትዮሽ ጉዳዮች ላይ አብሮ ለመስራት መስማማታቸው ተገልጿል። በኢትዮጵያ የውጭ ቀጥተኛ ኢንቨስትመንት እድገት ባለፈው ዓመት የ10% ቅናሽ ማሳየቱን የተባበሩት መንግስታት ሪፖርት አመለከተ። በተመድ የንግድና ልማት ጉባኤ የሚታተመው ዓመታዊ ወርልድ ኢንቨስትመንት ሪፖርት እንደሚያሳየው ኢትዮጵያ በ2017 ዓ.ም 3.6 ቢሊዮን ዶላር ከውጭ ቀጥተኛ ኢንቨስትመንት መሳብ ችላለች። ምንም እንኳን ይህ ከቀደመው ዓመት የ10% ቅናሽ ቢሆንም አሁንም አገሪቷ የውጭ ቀጥተኛ ኢንቨስትመንትን በመሳብ ከግብጽ በመቀጠል ከአፍሪካ ሁለተኛ ደረጃ ተቀምጣለች። በ2017 ብቻ የቻይና፣ ቱርክ፣ አሜሪካ፣ የተባበሩት አረብ ኤምሬትስ ኩባንያዎች ወደ ኢትዮጵያ በመግባት መዋለ ንዋያቸውን አፍስሰዋል። አብዛኞቹ በተለይ በሐዋሳ ኢንዱስትሪ ፓርክ ፋብሪካቸውን ማቋቋማቸው ሪፖርቱ ይገልጻል። በአጠቃላይ ወደ አፍሪካ የሚደረገው የውጭ ቀጥተኛ ኢንቨስትመንት ፍሰት በ2017 የ21% ቅናሽ አሳይቷል። ለዚህም የነዳጅ ዋጋ መቀነስ እንደ አንድ ምክንያት ተቀምጧል። በፈጣን የምጣኔ ሀብት እድገት ቀዳሚ የሆነው የምስራቅ አፍሪካ አካባቢ በ2017 የ7.6 ቢሊዮን ዶላር ኢንቨስትመንት መሳብ ችሎ ነበር። እንደዛም ሆኖ ግን ከቀዳሚው ዓመት የ3% ቅናሽ ተመዝግቧል። የምስራቅ አፍሪካን ግማሽ ያህሉን የውጭ ቀጥተኛ ኢንቨስትመንትን መውሰድ የቻለችው ኢትዮጵያ ናት። በተያያዘው የፈረንጆች ዓመት ግን ወደ አህጉሪቱ የሚፈስ የውጭ ቀጥተኛ ኢንቨስትመንት በ20% እንደሚያድግ ሪፖርቱ ይተነብያል። የጋናን የእግር ኳስ ማህበር ቅሌት ያጋለጠው ዘጋቢ ፊልም በአገሪቱ ዋና ከተማ አደባባይ ለህዝብ እይታ ቀረበ። ቁጥር 12 የተሰኘውና በመርማሪ ጋዜጠኛ አናስ አረማዊ አናስ ዳይሬክት የተደረገው ፊልም ባለፈው ሳምንት ለመጀመሪያ ጊዜ ለአየር ከበቃ በኋላ በአገሪቱ እግር ኳስ ውስጥ ትልቅ ማዕበል ተነስቷል። ዘጋቢ ፊልሙ በድብቅ ካሜራ የተቀረጹ ምስሎች ጭምር የእግር ኳስ ዳኞች ጉቦ ሲቀበሉ ያጋለጣል። በተጨማሪም የአገሪቱ የእግር ኳስ ማህበር ፕሬዝዳንት ለአገሪቱ የእግር ኳስ እድገት ከሚውል ገንዘብ ላይ ለግላቸው ተቆራጭ እንደሚደረግላቸውም ያሳያል። ከፊልሙ መውጣት በኋላ ፕሬዝዳንቱ ኩዌሲ ኒያንታኪ ስራቸውን እንዲለቁ የተገደዱ ሲሆን ለተሰራውም ስራ ይቅርታ ጠይቀዋል። ሆኖም ፕሬዝዳንቱ ከፊፋ የ90 ቀናት እገዳ ግን አላመለጡም። የጋና መንግስትም የችግሩን ስፋት በመጥቀስ በእግር ኳሱ ጣልቃ ገብቶ ማህበሩን ለመበተን መወሰኑን አስታውቋል።